ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። እንደ ተዳፈነ ረመጥ በረደ ሲሉት እያገረሸ የሚደጋገመው ግጭትና ቁርሾ ዜጎችን ሰላም ካሳጣ ቆይቷል። ያለፉ ችግሮቻችንን ገለጥለጥ አድርገን ለመነጋገር ባለመድፈራችን አለመግባባት አለመተማመን ጥርጣሬና የበዳይና ተበዳይ ትርክት ነግሶ የዜጎችን ስቃይ አራዝሞታል። በአሁኑ ጊዜ ተፈናቅለው ወደ ቀያቸው ያልተመለሱ የሚላስ የሚቀመስ አጣን ይያሉ በየሚዲያው የሚያለቅሱም ቁጥራቸው የገዘፈ ነው። ያደሩ የተዳፈኑ ችግሮቻችን ያመጡትን እንዲህ ያለ መስቀልቅል በተወሰነ መልኩ በሀገራዊ ምክክርና በሀገራዊ መግባባት መፍትሄ ለመስጠት ታስቦም ነው የሀገራዊ የምክክር ኮሚሽን የተቋቋመው። ለመሆኑ ሀገራዊ መግባባት ምን ማለት ነው? የሁሉም ሰው ጥያቄ ይመለሳል ማለት ነው? አሸናፊና ተሸናፊስ ይኖረዋል? በመከከሩ የተቃረኑ ሐሳቦች ሁሉ መታረቅ ይችላሉ? አድማጮች ዛሬ የዘርፉ ባለሙያዎች በሀገራዊ ምክክር ጊዜ የጋራ መግባባት ላይ ለመድረስ ቁልፍ አድርገው ስለሚያነሱት የሀገራዊ መግባባት ጽንሰ ሐሳብ ምንነት እናነሳለን። ባለሙያው ሀገራዊ ምክክር ምንድነው? ከመከከሩስ ምን እንጠብቃለን የሚለውን ማብራሪያ ከመስጠታቸው በፊት ግን ሸገር ዞር ዞር ብሎ ያነጋገራቸው የአዲስ አበባ ነዋሪዎች የሰጡንን አስተያየት እናስቀድም። እንግዲህ እንደ ሀገር የሚመካከሩ ከሆነ አሁን ባለው ወቅታዊ ሁኔታ በተለይ ሰላም ላይና ኑሮ ውድነት ላይ የተሻለ መከከር አድርገው አሁን ካለንበት የተሳሳተ መንገድ አውጥተው መልካም የሆነችን ኢትዮጵያ ያሳዩናል ብዬ አስባለሁ። ከመከከሩ ይሄን እንጠብቃለን። ስሜት እትና በላይ እንባላለሁ። ሁሉ ነገሮች ባንዴ የሚስተካከል ባይሆንም ግን በጣም በተለይ ወጣቱ ጋር ካለው በሃይማኖቱም በእምነቱም አንድ ነገር ላይ ትኩረት አድርጎ ሐሳብን የሚስብ ነገር እየተደረገ ህዝቡ እንዳይስማማ እንዲያጋጭ የሚያደርጉ ነገሮች በጣም ቢቀር። ምክንያቱም ተከባብረን ተዋድን የምንኖርነን ምንም ሃይማኖት በምንም ማህበረሰብ በማንም ብሔር ስንሰራ የተለያየ ብሔር የተለያየ ሃይማኖት ያለው ነው። የእነሱ ድግስ ሲኖር እኛም ሄደን ነው፣ የእነሱም ሲሆን እኛ መጠን ነው። ግን አሁን ያለው ነገር ግን ትንሽ ያስፈራል። ሀገራዊ ምክክር ማስፈለግ ብቻ ሳይሆን ግዴታም አይነት ነገር ነው ብዬ ነው ማስበው። እስፔሻሊ ከመንግስት ያሉ አካላት ሰውን በሰላማዊ መንገድ አንዱን የማያጋጭ የማያፋጭ አይነት ነገር አንዱን የማያበላልጥ አይነት ነገር ሆኖ እኩል አይነት ምክክር ቢኖር ምንም ጥያቄ የሌለው ነገር ነው። በጣም አስፈላጊ ነገር ነው ብዬ አምናለሁ። መጨረሻ ላይ ማ እንደ ድሮ እንደነበር ነው ሀገራችን ተከባብረን ማንንም በእምነትም በሃይማኖትም በብሔርም ተከባብረን አንድን ኢትዮጵያ በሰላም ማምጣት ይሆናል ብዬ አስባለሁ። እንግዲህ በኔ አመለካከት ምክክር ኮሚቴው ተነጋግሮ ያለውን ነገር አጣርቶ ሁኔታውን ወደ ሰላም መንገድ የሚያመጣ ነገር ኮሚሽን ነው። ስለዚህ ይሄ ሰላም ከመጣልን ሀገራችን ለእድገትም ሆነ ለልማት ለማንኛውም ነገር ሰላም ከመጣን እድገታችን ይፋጥናል፣ ያድጋል። ያው ሀገራችን ሰላም ትሆናለች፣ ፍቅር ይሆናል ምናምን ብለን ነው የምንጠብቅ። ከሀገራዊ ምክክሩ ማለት ነው። አዎ፣ ብሔር ምናምን የሚባል ነገር ይጠፋል የሚል ተስፋ አለ። በምክክሩ ሂደት እንደው የሚነሱ ጥያቄዎች ይፈታሉ ብለህ ትጠብቃለህ? እኔ ተስፋ አለኝ። ዶክተር ማርሸት ታደሰ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የዓለም አቀፍ የወንጀል ሕግና የሽግግር ፍትህ መምህርና ተመራማሪ ናቸው። ሀገራዊ ምክክሩ ከመጀመሩ በፊት ጽንሰ ሐሳቡ ምን ማለት ነው የሚለውን ህብረተሰቡ በደንቡ ሊገነዘበው ይገባል ይላሉ። አዎ፣ ይሄ በጣም በጣም መሰረታዊ ጉዳይ ነው። ምክንያቱም አረዳዳችን በሂደቱ ላይ ያለንን ተሳትፎ በአንድም ሆነ በሌላ መልኩ ሊጎዳው ስለሚችል ማለት በግልጽ ተረድቶ መግባባት ማለታችን ምንድን ነው? እርቅ የሚለውም ጉዳይ ከዚህ ጋር ተያይዞ መግባባት ሲባል በሁሉም ነገር ተማምነን ሁሉም ሰው እዚህ ሀገር ያለ 100 ሚሊዮን እና ምናምን ሰው ተቀብሎት አምኖበት ነው ማለት አይደለም። ብዙሀኑ የተቀበለውን ሁላችንም ለመቀበል ዝግጁ መሆን የወደፊታችንን መንገድ በመተማመን በትረስት ሙቹዋል ትረስት ላይ ለመጓዝ ፈቃደኛ መሆን ማለት ነው መግባባት። በትንሹም በትልቁም ጠመንጃ አንስቼ ጫካ ካልገባው አለማለት ማለት ነው መግባባት። በትክክለኛ መንገድ ባሉት ተቋምና ህጎች መፍትሄን ጥያቄን በደሌ ቢኖርም ማስከበር ችላለሁ ብሎ ማመን ማለት ነው መግባባት። የተለያዩ ሀገራት የእኛን የመሰለና የባሰም ችግር በገጠማቸው ጊዜ የጋራ መግባባት ላይ ለመድረስ መነጋገር የሚገባቸውን ጉዳዮች አንድ ሁለት ብለው ይዘረዝራሉ። ኢትዮጵያ ውስጥም ላለመግባባት እንደ መንስኤ የሚነሱ በቁጥር የበዙ ችግሮች ቢኖሩም
የወደፊቷን ሀገር በጋራ ለመገንባት የጋራ ራዕይ ይዞ ከመስራት ይልቅ ትናንት ላይ ተቸክለን እንድንቀር ያደረጉንን ወደፊትም አላራምድ ያሉንን ጉዳዮች ለይተን የቅድሚያ ቅድሚያ በመስጠት በምክክሩ መግባባት ላይ ልንደርስ ይገባል ይላሉ ዶክተር ማርሸት። ይሄ ምክክር ችግሮቻችንን ለይቶ አውጥቶ ለነሱም ይገባውን መፍትሄ ካስቀመጠ በኋላ እነዛ መፍትሄዎች ስራ ላይ አውለን መፍትሄዎቹ ምን ሊሆኑ ይችላሉ? ቀደም እንዳልኩት የተለያዩ ተቋማት ማቋቋም፣ ያለፈው ሚዳስሱ ሚፈትሹ ካሳም ይሰጡ ወሰተ ሊሆኑ ይችላሉ። የህግ ለውጥ ማድረግ ከህገ መንግስቱ ጀምሮ ሊሆን ይችላል። ከምርጫ ጋር የሚገናኙ የተቋም የህግ ለውጥ ሊሆን ይችላል። እነዚህን ሁሉ ካረገንና ኮመን አንደርስታንዲንግ ላይ ከደረስን ሀገራዊ እርቅ ይወርዳል ተብሎ ይታሰባል። እንደ ሀገር የምናረገው እርቅ ከመንግስት ተቋማት ጋር ከመንግስት ጋር ለምን በተለያየ የኢትዮጵያ ታሪክ መንግስት ዜጎች ላይ የፈጸመው በደል ካለ ያንን በደል አውጥተን እውነቱን ተቀብለን መንግስት ያንን በደል ከእንግዲህ እንደማያረግ በተለያየ መንገድ የምንከላከልበትን መንገድ ቀይሰን መንግስቱን ተቋሙን ማመን መቀበል ማለት ነው። ይዳኘኛል ፍትህ ይሰጠኛል ብበደልም ወደ ጫካ ገብቼ መፍትሄን አስከብራለሁ ሳይሆን ባለው የፍትህ ስርዓቱ ተቋሙ መተማመን መግባባት ማለት ሁሉም ሰው ተፈቃቅሮ ተዋዶ መኖር ማለት አይደል? የተግባባንበትን ተግባብተን ያልተግባባንበትን ባለመግባባት አብሮ ለመኖር መወሰን። የጋራ መግባባት ላይ ለመድረስም የግድ እኛ ያልነው ሐሳብ ተቀባይነት ባይኖረው እንኳን በብዙሃኑ ሐሳብ ለመስማማትና ለመገዛት ለተግባራዊነቱም በአዎንታዊነት ለመስራት ቁርጠኝነቱ ያስፈልጋል ባይናቸው። ዶክተር ማርሸት እንደሚሉት በሀገራዊ ምክክሩም ሆነ በሀገራዊ መግባባቱ ዙሪያ በህብረተሰቡ ዘንድ የገዘፈ ጉጉት አለ። አላስፈልጋጊ ጉጉት መኖሩም ትክክል አይደለም የሚል እምነት ያላቸው ባለሙያው ኮሚሽኑ በትክክል የሚፈታቸው ችግሮች ገደብ ያላቸው መሆናቸውንና ሁሉም ችግሮቻችንን አስወግዶ ባንዴ ኢትዮጵያን ምድረገነት ሊያደርግልን እንደማይችል መታወቅ አለበት ብለዋል። በሶስት አመት የዚህን ሀገር ተደራራቢ የችግር ግሪቶ መፍታትም አይቻል። ይሄንን በግልጽ ማሳወቅ ያስፈልጋል። መግባባትም ሲባል እከሌ በዳይ እከሌ ተበዳይ እከሌ እንደዚህ በታሪክ ሂደታችን ላይ ለማለትም አይደለም። ጣት የመጠቋቋሚያ መንገድም አለ። ባንፈልገውም ባንስማማበትም ብዙሃኑ ስለፈለገ ምናከብረው ነገር ማለት። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።